እንደምን አላችሁ? ደህና ናችሁ? ዛሬ ደግሞ እስቲ የቲክቶክ ትውልድ ሲባል ምን ማለት እንደሆነ እንነጋገር። እስቲ ልጠይቃችሁ፣ እኔ ሀሳብ አስተያየት ከምሰጥ የቲክቶክ ትውልድ ሲባል ምን ማለት ነው? ሰሞኑን አንድ ሰው በጣም ብዙ ሰዓት ከኔ ጋር ተወያይተዋል እና የቲክቶክ ትውልድ ይላል ደጋግሞ ደጋግሞ የቲክቶክ ትውልድ ይላል እና እኔ አማራጮች ሰጠሁት። አንደኛ የቲክቶክ ትውልድ ስትል ለምሳሌ ታጋሽ፣ አስተዋይ፣ ተረጋግቶ አስተውሎ የሚራመድ ማለት ፈልገህ ነው የቲክቶክ ትውልድ ስትል፣ ወይስ ቲክቶክ አፕሊኬሽኑ ከተጀመረ በኋላ የተወለደ ገና እንግዲህ እነኚህ ልጆች ምናልባት አምስተኛ ክፍል ወይ አራተኛ ክፍል ነው የሚሆኑት ይመስለኛል፣ የቅርብ ጊዜ ስለሆነ ቴክኖሎጂው፣ ወይስ ብዙ ቪዲዮዎች በሉት የተለያዩ ነገሮች መዝናኛውንም ስራውንም ገቢውንም ውሎውንም ቲክቶክ ላይ የሚያደርግ ማለት ነው የቲክቶክ ትውልድ የምንለው? ወይስ ደግሞ ይሄ ችኩል የሆነው ሳያስተውል በደንብ ሳይሰማ በሰላሳ ሰከንድ ቪዲዮ መረጃ ወስዶ እሷን እውነት አድርጎ ቢናገረውን ነው የቲክቶክ ትውልድ ማለት የምትፈልገው? ወይስ እኔ አይነቶቹን እድሜያቸው ትልልቅም ቢሆን ትልቅ አይደለንም እኛም ወጣቶች ነን ብለን ከወጣቶች ጋር የሚውሉትን ነው? ወይስ ቲክቶክ ላይ ምንም ፖስት ሳያደርጉ ነገር ግን በጣም የተጠቀሙ የሚታዘቡትን መረጃ ኮንሱም የሚያደርጉ ኮንሱመርስ ነው የምንላቸው እና ተመጋቢዎችን ናቸው የቲክቶክ ትውልድ ማለት የምትፈልገው? ከቲክቶክ መረጃ እየወሰዱ ነገር ግን የማይሰጡ ከቲክቶክ መረጃ የሚወስዱትን ከዛ የሚታዘቡት እና ቲክቶክን ሲያስቡ እንደ በጣም አሪፍ ቦታ የሚሰማቸውና ወይስ ቲክቶክን የሚጠሉትን ነው የቲክቶክ ትውልድ እንደምትላቸው? ይህን ልሰጥ ፈለኩ ለአንድ አማራጭ ማለት ነው። እና ማን ነው የቲክቶክ ትውልድ? ምን ማለት ነው ትውልድ ሲሉ እሰማለሁ ብዙ ጊዜ፣ ወጣቱ ትውልድ፣ የድሮው ትውልድ። አሁን ቅድም እዚህ ይህን ቪዲዮ ከመስራት በፊት አንዲት እናት አይቼ ነበር። ትልቅ እናት ናቸው፣ እድሜያቸው በጣም ትልቅ ነው። ነገር ግን ቲክቶክ ላይ በጣም ታዋቂ ናቸው። ማአት ፎሎወር ነው ያላቸው፣ ገቢም ከዛ እንደሚያገኙ ገምታለሁ። አንዳንዴ የሚያስቅ አንዳንዴ የሚያሳፍር ቪዲዮ ይሰራሉ እና እሳቸውን የቲክቶክ ትውልድ ማለት እንችላለን? ማን ነው የቲክቶክ ትውልድ ነው? ወይስ እንደ እኔ የኢትዮጵያ ምናምን የሚል ቲሸርት ለብሶ ምናምን አለ አይደል? ይሄ ደመናማ ምናምን ጭጋጋማ የሆነ እንትን ያለው ጺም ያላቸው ሰዎች ነው የቲክቶክ ትውልድ ማለት የምትፈልጉት? እነማን ናቸው እነኚህ የቲክቶክ ሰዎች? እስኪ ትንሽ ዘርዘር እናደርጋቸዋል። ለምሳሌ እነኚህ በጣም ሰበር ዜና ምናምን እየሰጡ በየቀኑ የሚሰባብሩንን ነው ወይስ ወይም ደግሞ ዝም ብሎ ከዳር እስከ ዳር በስድብ ምላስ እየቆራረጡ ምላሳቸው በጣም ረዥም የሆኑት ሰዎች ነው? ማስተውሉን ልንላቸው እንችላለን እነኚህ ተሳዳቢዎች? ሌላው ደግሞ ምን አለኝ፣ የቲክቶክ ትውልድ ስንል ትኩረት የሚፈልግ ማለት ነዋል። እንደዛ ከሆነማ እኔም አለሁበት። እኔም ትኩረት እየፈለግኩ ነው ያለሁት። ኮካኮላ እኮ እዛ አካባቢ ከተማ ውስጥ ያንን ትልቅ ታፔላ ሲያዘጋጅ እኮ ትኩረትን እየጠየቀ ነው ያለው። ኢቢኤስ ላይ ያሉ ጋዜጠኞች የትም እንዳትሄዱ እዛ ጠብቁን ሲሉ እኮ ትኩረትን እየፈለጉ ነው ያሉት። መጽሐፍ ጽፎ ገበያ ላይ ያስቀመጠው ሰው እኮ ያንተን ትኩረት እየለመነ ነው ያለው። እና ትኩረት መፈለግ ሲጀምር ስህተት ነው። አቴንሽን ሲከር የሚባል ነገር አሁን አንዳንዴ የማያስተውሉ ሰዎች ብዙ ጊዜ ሲናገሩ የምሰማው አቴንሽን ሲከር ይላሉ። ትኩረት የሚፈልግ እሷ እኮ ትኩረት ትፈልጋለች ምናምን ብለው ሰዎችን በክፉ ስም ለማንሳት ሲሞክሩ አያለው። ነገር ግን እነሱ የበዓል ፕሮግራም ለማዳመጥ ቁጭ ብለው ቴሌቪዥናቸው ላይ ከውጭ የሚላክላቸው ብር ምናምናም ብሎ አስተዋዋቂ ሲመጣ ትኩረት የፈለገ ግን አይመስላቸውም። አንዳንድ ሰዎች እንደዚህ በጣም እንትን ነው ቁንስል ነው የሚያስቡት፣ ሾርት ነው የሚያስቡት። እና አቴንሽን ሲኪንግ የቲክቶክን ትውልድ የሚገልጽ ከሆነ አቴንሽን ሲኪንግ መጥፎ ነገር ነው እንዴ? እንዳለ ማስታወቂያ በሙሉ አቴንሽን አይደል የሚጠይቀው? ሚዲያ ሁሉ አቴንሽን አይደል እንዴ? ከሰው ትኩረት ጋር ያልተገናኘ ነገር ምን አለ? መምህር ሲያስተምር ከተማሪዎቹ ትኩረት አለ የሚፈልገው? እና አቴንሽን መፈለግ ህመም አይደለም። እሺ
ዋናው ነገር ምን አርገሽ ነው አቴንሽን ወደ አንቺ እንዲመጣ የምትፈልጊው ነው። ለምሳሌ መጽሐፍ ለመግዛት ብዙ ብር ከማውጣት ይልቅ በልና በጣም ይቅርታ አድርጉልኝ ይህን የሚያህል ጥፍር ስላረግሽ ምናምን በዛ ህይወትሽን የተሻለ ለማድረግ ፈልገሽ ከሆነ ትታለሻል። እኔ እናት ለምን ትኩረትሽ ያለው ትኩረት እንዲሰጥ የምትፈልጊበት ቦታ ምንም የሌለበት ባዶ ነው እና ራስሽ ላይ ኢንቨስት ከማድረግ ይልቅ ሀሳብሽ ላይ፣ እውቀትሽ ላይ፣ አመለካከትሽ ላይ ውስጥሽን ከመገንባት ይልቅ ውጭያዊ ነገሮቹ ላይ ብዙ ጊዜሽን የምታጠፊ ከሆነ ወይም ደግሞ ወንድሜ ውስጥህን እና ራስን ከማሻሻል ይልቅ ምክንያቱም ፊት ላይ ይሄ አይደለም። አሁን አቶ ፍቃዱ ረታ አለማየሁን በነጫጭ ጸጉር ምናምን ለትርጉም ለመስጠት የሚታገል ሰው አለ፣ የደከመ ሰው ማለት ሀሳብ ሲቀጭጭ ምን ትሆናለ? ሰዎችን በዚች በአፍንጫቸውና በአይናቸው በጸጉራቸው ለመገመት ትሞክራለ። ከዛ እንደኔ ምናልባት አፍንጫቸው ትንንሽ ከሆነ ወይ አፍንጫ ጎራዳ ወረጃጅም ከሆነ አፍንጫው ትልቅ አይነት ብለ በጣም የደከመ ትርጉም ሰጥተህ ትሄዳለህ ማለት ነው። እና የቲክቶክ ትውልድ ስትል ማንን ነው ሪፈር ለማድረግ የፈለግከው? አሁን ኤቭሪባዲ ያለ ቲክቶክ ላይ ሽማግሌዎች አሉ፣ አሮጊቶች አሉ፣ የተማሩ አሉ፣ ያልተማሩ አሉ፣ ኦፍኮርስ ከሁሉ በላይ ፖለቲከኞች አሉ። እና እነሱ ደግሞ በቃ ጥሩ ነው ጫካ ውስጥ ከሚያደርጉት ትግል ይልቅ ማህበራዊ ሚዲያ ላይ አድርገው የሚፈሰው ደም ቀንሶ እዛው አካባቢ ጨርሰው ጉዳያቸውን ቢሄዱ ጥሩ ነበረ። ይቷቸዋል። ይሄ አሪፍ ነው። ማህበራዊ ሚዲያው ራሱ አንዳንዴ ለትግል መኖሩ ጫካ ሄዶ የሚታገለውን ሰው ይልቅ ወደ የሰው ህይወት ማስከፈል ትግል ውስጥ ይመጣሉ። እና እንግዲህ በአጭሩ ትንሽ እንድታስተውሉ የፈለግኩት እኔ ሲንግል ስቶሪ የምንለው ነገር አለ። ሲንግል ስቶሪ ማለት ምንድን ነው? የቲክቶክ ትውልድ፣ የገጠር ትውልድ፣ የከተማ ትውልድ፣ የአራዳ ትውልድ፣ ወርዋሬቨር ትውልድ፣ የስልሳዎቹ እየተባለ ጭፍን የሆኑ ሲንግል ስቶሪ የምንለው ማለት ነው። ፈረንሳዮች፣ የጣሊያኖች፣ ኢትዮጵያውያን፣ የሶማሌ ሰዎች፣ የኤርትራ ሰዎች እየተባለ በጅምላ የሚፈርጁት አይነት ማለት ነው። የማያስተውል ሰው አንድ የማያስተውል ሰው ምልክት የምታዩት ትንሽ ቀጨጭ ያለ ሀሳብ ያለው ሰው ምልክት የምታዩት ሲንግል ስቶሪ ያበዛሉ። ታቸዋል። ያልበሰሉ ሰዎች ወይም ሆን ብሎ ጠማማ የሆነ ነገር ሀሳብ ይዘው የሚመጡ ሰዎች ሲንግል ስቶሪ ያበዛሉ። ሲንግል ስቶሪ ምንድን ነው? በጅምላ መፈረጅ ማለት አሜሪካውያን ብሎ ሲያወራ ትሰማዋለህ። አሜሪካ አንድ እንደሆነ ለማስመሰል ኢትዮጵያውያን ይላል። በቲክቶክ ትውልድ የስልሳዎቹ ምናምን እያለ ሲያትታየዋለ ማለት እንደዛ የሚባል ነገር የለም። እውነቴን ነው የምላቸው። እኔን የትኛው ውስጥ ልትመደበ ይፈልግ አባ? ምን ታውቃለህ ስለ እኔ አስተሳሰብ? ምንም። አሁን እዚህ ጋር ያወራሁት ይበቃል አይበቃም? ግን የደከሙ ሰዎች ሀሳባቸው እየደከመ ሲሄድ ቀጨጭ ያለ ሀሳብ ያላቸው ሰዎች በሲንግል ስቶሪ፣ ከዛ በኋላ ደግሞ በጣም ደፋርም ናቸው። በነገራችን ላይ ቀጨጭ ያለ ሀሳብ ያላቸው ሰዎች ደፋር ናቸው። በጣም ጀነራላይዝ ያደርጋሉ ማለት ነው። እጅግ ይደመድማሉ። በቃ ሰዎችን ሁሉ ወስደው በአንድ ጆንያ ሲያጭቆ ታያቸዋለ። እነዛ እዛ ላይ ነው ኢንቨስት ማድረግ ያለብን። ቲክቶክ ላይ ስለሆነ አይደለም፣ ዩቲዩብ ላይ ስለሆነ አይደለም፣ በአካል ስለተገናኘ አይደለም። የትም ቦታ አንተ ነህ ያለው፣ የትም ቦታ እኔ ፍቃዱ ረታ አለማየሁ ነኝ ያለሁት ማለት ነው። ስለዚህ የእኔ ካራክተር፣ እኔ የምናገረው ነገር፣ እኔ የማደርገው ነገር በምገኝበት ሚዲያ አይወሰንም። የትም ብትሄዱ ዩኤስ ኢትዮጵያ ነው ያለኝ። የትም ብትሄዱ ውስጥ ያለውን አመለካከት ነው ያለኝ። ስለዚህ የቲክቶክ የምናምን በሚል ትውልድን ማሳነስም የሌለ ግዝፈት መስጠት አሪፍ አይደለም። እና በጣም ክሪቲካል እንድትሆኑ እንፈልጋለን። ኢትዮጵያ ወጣቶች ራቅ አድርጋችሁ የምታስቡ ለምን ብላችሁ እንድትጠይቁ ራሳችሁን፣ አይደለም ጎረቤታችሁን፣ አይደለም ጓደኛችሁን፣ ራሳችሁን በደንብ አቁማችሁ እንድትሞግቱ እንፈልጋለን። እና እንግዲህ የቲክቶክ ትውልድ በሉት ሌላ ትውልድ፣ ዋናው ነገር ካራክተሩ ነው፣ አመለካከቱ ነው። ከፊት የሚታየው አይደለም፣ ይሄ ሜካፑ አይደለም፣ የተለበሰው ፋሽን አይደለም፣
እሺ ቴንክ ዩ